እውነትን ታውቃላችሁ እውነትም አርነት ያወጣችኋል የገባችሁ እውነት ነው ንጻ የሚያረጋችሁ በእውነት ውስጥ ያሉ ብዙ እውነቶች ምንድነው አንደኛ የመዳን እውነት አለ ሰው ለመዳን ምን ያስፈልገዋል በኢየሱስ ክርስቶስ ማመን ይሄ ምን እውነት ይባላል የሳሊቬሽን ትሩዝ ወይም የደህንነት እውነት ይባላል የሚገርመው ነገር ግን በዚህ የደህንነት እውነት የማንንም ራስ ምታት አትፈውስ የደህንነት እውነት ለመዳን ብቻ የሚያገለግል አንድ እውነት ነው ልክ እንደዚሁ ተአምራት ለማድረግ የሚሆን እውነት አለ እሱ ውስጥ ያለው ስሙ የተአምራት እውነት ነው ስሙ ቁልፍ ነው ውስጡ የሚብራራ ሊገባችሁ የሚገባ እውነት አለ ስኬታማ የሚያደርግ እውነት አለ የስኬት እውነት አለ ባይሆን ኖሮ ሁላችሁም ተሳክቶላችሁ ምን ታረጋላችሁ አሁንም እግዚአብሔር ብርሃኑን እንዲያበራላችሁ በያዛችሁት አንድ ነገር ላይ እግዚአብሔር ስኬት እንዲሰጣችሁ አሁንም ትጨዋላችሁ የስኬት እውነት አለ በራሱ ብቻውን ዓለም በደህንነት እውነት የስኬት ዓለም ወይ የስኬት እውነትን መክፈት አትችሉ ኢየሱስ ክርስቶስ ለጴጥሮስ እንደዚህ አለ የመንግስተ ሰማያትን ምኖች ቁልፎች እሰጣለሁ there are many kinds of key ይሳካል ትፈልጋለህ ይሳካ ዘንድ የሚያስችል እውነት አለ እሱ ቃል ገባ ይሳካል ድል ማድረግ የሚፈልግ ሰው አለ የድል እውነት አለ በድል ላይ ሊገባ ልትረዳው የሚገባ እውነት አለ ይሄ ቃል ገባ ድል ትፈልጋለህ መቼም ቢሆን ድል አታገኝ አንዳንዶች ፈረስ አዘጋጅተው ጦር አዘጋጅተው ድል ጠብቀዋል አላገኙም ስለዚህ መጽሐፍ ቅዱስ ጦርን ፈረስን ለምን ቀን ይዘጋጃል ለጦርነት ቀን ይዘጋጃል ድል ግን አየ ፈረስ ላይ ተቀምጦ ጦር ስላነሳ ድል አታረግም ማለት ሃሌሉያ ኢየሱስ ክርስቶስ ይባረክ ጌታ የሰጠኝን የምትመሪ ቃል ዮሐንስ ወንጌል ምዕራፍ 8 ቁጥር 32 ላይ እናወጣለን ዮሐንስ ወንጌል ምዕራፍ 8 ቁጥር 32 መጽሐፍ ቅዱሳችሁን አውጥታችሁ ከኔ ጋር አንብቡ እውነትንም ታውቃላችሁ እውነትም አርነት ያወጣቸዋል ዮሐንስ ወንጌል ምዕራፍ 8 ቁጥር 32 ኢየሱስ እንደዚህ ብሎ ያስተምር ዘንድ ጀመረ ምን አለ እውነትንም ታውቃላችሁ እውነትም አርነት ያወጣቸዋል አለ ይህንን ቃል ኢየሱስ ለማን ነው የተናገረው ብላችሁ ካያችሁ ከፍ ማለት ብቻ ነው ከፍ ብላችሁ ቁጥሩን ስታዩ ያመኑትንም አይሁድ ኢየሱስ እንዲህ አላቸው ማንን ያመኑትንም በጊዜው ያመኑ አይሁዶች አሉ ያላመኑ አሉ እናንተ ካመናችሁ እጃችሁን ታሳዩኛላችሁ በኢየሱስ ያመነ ሰው አለ እዚህ ውስጥ ኦኬ ኦልሞስት ሁሉም ማለት ይቻላል እናንተ ምን ያላችሁ ናችሁ ያመናችሁ ናችሁ እስኪ አመኛለሁ ካላችሁ ጮክ ብላችሁ ተናገሩ አመኛለሁ ስለዚህ መልእክቱ ለማያምኑ አይደለም ለማን ነው ለሚያምኑ ነው እዚህ ጋር ካልገባችሁ ከዚህ በኋላ ያለው ነገር አይገባችሁም ለማን የተናገረው ለሚያምኑት ተናገሩ ጮክ ብላችሁ ለሚያምኑ እንደዚህ አላችሁ እውነትን ታውቃላችሁ ኢንፋክት ይሄንን ሲላቸው እነኛ አማኝ ነን የሚሉት እውነትን አውቀናል ጨርሰናል ብለው የሚያስቡ ይመስለኛል ባይሆን ኖሮ ኢየሱስ የተናገረው ቃል ለነሱ ፋይዳ የለውም ስለዚህ የሚያስቡ ሰዎች ስለሆኑ ትሩዝ ገብቶናል እውነት አውቀናል ከዚህ በኋላ ምናቀው ምንጠብቀው ሌላ እውነት የለም የሚል ሐሳብና አመለካከት ያላቸው ይመስለኛል ኢየሱስ ቶት ሪድ የሚያረግ ጌታ ነው ወይም ሐሳብን የሚያይ የሚያነብ ጌታ ነውና በቃን ጨረስን የሚሉትን ሊያስጀምራቸው ፈለገ ምን ሊያስጀምራቸው ፈለገ እውቀት ሊያስጀምራቸው ፈለገ ምን አይነት እውቀት ሊያስጀምራቸው ፈለገ ስለ እውነት ሊነግራቸው ፈለገ ስለዚህ ላመኑት እንደዚህ ብሎ ጀመረ እውነትን ታውቃላችሁ አላችሁ እውነትም አርነት ያወጣችኋል አላችሁ ኦ አሁን ትንሽ ይግራም ያጋባ ይመስላል እኔ ከዛ በኋላ ራሱ ፍጥጥ ብሎ ያዩት ሁሉ ይመስለኛል ኢየሱስ ከዛ በኋላ ያለውን ነገር አላብራራም በቃ ይሄንን ነገር ነግሯቸው ነው ሄደው የሚብራራው ልክ እንደዚህ ባለ በእግዚአብሔር መንፈሱ ውስጥ የቃሉ ብርሃን ሲበራላችሁ ብቻ ነው የሚብራራው አሜን እርግጠኛ ነኝ ብዙዎቻችሁ 100 ጊዜ ወይ 100 ሺህ ጊዜ ይሄንኑ ቃል ሰምታችኋል ኢየሱስ ክርስቶስ አንድ ጊዜ ይናገራል እግዚአብሔር አንድ ጊዜ ይናገራል ቃሉ እንደሚለው እኔ ግን ስንት ጊዜ ሰማዋለ ዳዊት ሁለት ጊዜ ሰማዋለ
አሁን ይሄንን ቃል አንዴ ነው የተናገረው እኛ ግን ዘመናት 2000 ምናምን አመት ሙሉ ይሄው ይያልነው ነው አሜን አሜን ገና ደግሞ እኔ ካልኩት በኋላ ደግሞ ሌላ የሚለው ከመካከላችሁ ይነሳል ደግሞ አሜን ይሄውነት ምንድነው ኢየሱስ ክርስቶስ ሊነግራቸው የፈለገው እውነት ምንድነው? አሁን በደንብ ስሙ ምክንያቱም ከዚህ በኋላ ምናረጋው ተቀላላ እውነት ነው። አሜን። ለአንዳንዶች በጣም በጣም የሆነ ጸጉር እንደመሰንጠቅ ከሆነ ቦታ የሆነ ነገር አውጥተው ለሚናገሩ ሰዎች የሆነ ነገር ነው። አሁን ግን ከዚህ በኋላ ይሄንን መልእክት ከተናገርኩ በኋላ የማረጋው ነገር ምንድነው? እውነት ነው። ኦኬ። እስቲል አሁንም ብዙ እንዳልተጠጋቸው አቃለሁ አሁን በደንብ ስሙ። በእውነቱ ውስጥ ያሉ በጣም ብዙ እውነቶች አሉ። በምን ውስጥ ያሉ? በእውነቱ ውስጥ ያሉ በጣም ብዙ እውነቶች። ለምሳሌ እውነቶች ወይም እውነት ቁልፍ አላቸው። ቁልፉ ደግሞ ስማቸው ነው። ስማቸው የሚብራራ መረጃ አለው ውስጣቸው። ቁልፍ ተሰጣችሁ ማለት ወይም ቁልፍ እጃችሁ ላይ ገባ ማለት የአንድ እውነት ቁልፍ እጃችሁ ገባ ማለት በሚብራራ እውነት ተባረካችሁ ማለት ነው። ያን ጊዜ በዛ ጉዳይ ላይ ያለ ማንኛውም ነገር አይደለም ለእናንተ ለሌላም መትረፍ የምትችሉበት አቅም ትቀበላላችሁ። አሜን። ብዙ ሰው የሚሆነውን ነገር ሲያይ የሚያየው መንፈሳዊ ነገሮች በጠቅላላ እንደው ዝም ብለው የሚመጡ አድርጎ ነው የሚያስበው። አይደለም ማለት ከዚህ በኋላ ያለውን እውነት ከሰማችሁ እናንተም ስለምትሉ ቁልፋላችሁ ብያለሁ። ለምሳሌ በእውነት ውስጥ ያሉ ብዙ እውነቶች ምንድነው? አንደኛ የመዳን እውነት አለ። ሰው ለመዳን ምን ያስፈልገዋል? በኢየሱስ ክርስቶስ ማመን። ይሄ ምን እውነት ይባላል? የሳሊቬሽን ትሩዝ ወይም የደህንነት እውነት ይባላል። እሚገርመው ነገር ግን በዚህ የደህንነት እውነት የማንንም ራስ ምታት አትፈውስ። አይገርምም? ሚሞክር ካለ የደህንነት እውነት ለመዳን ብቻ የሚያገለግል አንድ እውነት ነው። ልክ እንደዚሁ ተአምራት ለማድረግ የሚሆን እውነት አለ። እሱ ውስጥ ያለው ስሙ የታምራት እውነት ነው። ስሙ ቁልፍ ነው። ውስጡ የሚብራራ ሊገባችሁ የሚገባ እውነት አለ። ስለዚህ ይሄ እውነት የተብራራለት ስለዚህ እውነት ዲፕ የሆነ መረዳት ያለው ሰው የታምራት እውነት እንዴት ታምራት እንደሚደረግ አስረድቶታል። እሱ ታምራት ያረጋል። አንተ ግን የፈለገ 40 ቀንና 40 ሌሊት ጾመህ ታምራት አታረግም። የገባችሁ ነው? የገባው ሰው ኦኬ። በእናንተ አማርኛ ልንገራችሁ። ስኬታማ የሚያደርግ እውነታል። የስኬት እውነታል። ባይሆን ኖሮ ሁላችሁም ተሳክቶላችሁ ምን ታረጋላችሁ? እዚህ አሁንም እግዚአብሔር ብርሃኑን እንዲያበራላችሁ በያዛችሁት አንድ ነገር ላይ እግዚአብሔር ስኬት እንዲሰጣችሁ አሁንም ትጮዋላችሁ። የስኬት እውነት አለ። በራሱ ብቻውን ዓለም በደህንነት እውነት የስኬት ዓለም ወይም የስኬት እውነትን መክፈት አትችሉ። እግዚአብሔር አምላክ ስሙ ይባረክ። ኢየሱስ ክርስቶስ ለጴጥሮስ እንደዚህ አለ፣ የመንግስተ ሰማያትን ምኖች ቁልፎች እሰጣሃል። There are many kinds of key. እንዲሳካልህ ትፈልጋለህ? ይሳካ ዘንድ የሚያስችል እውነት አለ። እሱ ካልገባ አይሳካልህ። እጄንም እግሬንም ጭኛል ይሳካል አይሳካል። አንድ ሰው አሜን ይበል። ስንት ሰው እንዲሳካልህ ትፈልጋለህ? ዛሬ በጌታ በኢየሱስ ክርስቶስ ስም ከተብራራላችሁ እውነት የተነሳ በኢየሱስ ስም ይሳካላችሁ ዘንድ ይጀምራል። አንድ ሰው ጮህ ይሳካልኛል ይበል። ይሳካልኛል። ድል ማድረግ የሚፈልግ ሰው አለ? የድል እውነት አለ። በድል ላይ ሊገባ ለትረዳው የሚገባው እውነት አለ። ይሄ ካልገባ ድል ትፈልጋለ መቼም ቢሆን ድል አታገኝም። አንዳንዶች ፈረስ አዘጋጅተው ጦር አዘጋጅተው ድል ጠብቀዋል አላገኙም። ስለዚህ መጽሐፍ ቅዱስ ምን ይላል? ጦርን ፈረስን ለምን ቀን ይዘጋጃል? ለጦርነት ቀን ይዘጋጃል። ድል ግን ከእግዚአብሔር ዘንድ ነው። አየ ፈረስ ላይ ተቀምጠ ጦር ስላነሳ ድል አታረግም ማለት ነው? አላለም። አሜን አላለም። አንድ ሰው አሜን።
አጠገባቸው ያለውን ሰው የምትፈልገውን ነገር በሉት የምትፈልገውን ነገር ለማድረግ የሚሆን በሉት ለማድረግ የሚሆን የተሰወረ መዝገብ አለ የተሰወረ መዝገብ እውነት አለ እውነት አለ እሱ ሲገባ እሱ ሲገባ ይሆንልሃል ይሆንልሃል እዚህ ውስጥ ያላችሁ ተቀላላ እንዲሳካላችሁ ከፈልጋችሁ ዛሬ ይሳካላችኋል አሜን እንዲከፈት ከፈልጋችሁ ዛሬ ይከፈትላችኋል በረከት ከፈልጋችሁ ዛሬ ትባረካላችሁ አሜን ክብር ከፈልጋችሁ ዛሬ ክብር ይገጥማችኋል አሜን ታላቅ መሆን ከፈልጋችሁ ዛሬ ታላቅ የሚያረግ ቅባት ያገኛችኋል አሜን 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 በእውነት ውስጥ ያለ ብዙ እውነቶች አሉ ኦኬ ቀረብ ስለሚላችሁ ነው የምመስልላችሁ ምሳሌው ለምሳሌ በድሮ ዘመን ይላል መጽሐፍ ሲናገር የእግዚአብሔር ቃል የመጣላቸው ነቢያቶችን ሲየር ወይም አዋቂ ይሏቸዋል ይላል እግዚአብሔር ቃል የሚያዩ ደግሞ የሚያቁ በነገራችን ላይ የመጋረጃ ዘክተው አዋቂ የሚባል ስም ይወሰዱት ከመንፈሳ ያለም they know እነሱ የሆነ ነገር አርገው ቁጭ አርገው የሆነ ነገር ሲዘጋበት ሰው የት ይሄዳል አዋቂ ቤት ይሄዳል አንድ ሰው አሜን አላለ አሜን ማንኛውም የምትፈልጉት ነገር ክፍት አይደለም ዝግ ነው ቁልፉ ካለለ ለዚህ ነው አንድ ሰው በአንድ ጸሎት ጥያቄ 20 አመት ሊፈጅም ይችላል ምን ሳይለለት ሳይመለስለት እጆቻችሁን አንሱ አንዴ እግዚአብሔር ሆይ በሉ እግዚአብሔር ሆይ አንድ ምፈልገው ነገር አለ በዛቅጣጫ ላይ እውነት እንዲበራልኝ ቁልፉ ጄ እንዲገባ እውነት እንዲገባኝ በኢየሱስ ስም ጸልያለሁ አሁንም ነግራችሁ የዘመን እውነት ነው ከዚህ በኋላ በሚኖራችሁ መንፈሳዊ ዓለም ሁሉ ወይም መንፈሳዊ ህይወት ሁሉ ከተጠቀማችሁበት የሚሰራላችሁ እውነት ነው ይሄ እውነት አሜን ለዚህ ነው ጸሎት የጠፋባችሁ ሰው ይጸልይና ምንም ሳይ ሲቀር ጸሎት ያቆማል ለምን ነው ምንም ስላላየ ነው ነገሩ ወዳንተ የሚመጣበት ቁልፍ ከገባህ ግን ከመሰው ያትነሳም አሜን ዛሬም ታስከፍታለህ ነገም ታስከፍታለህ በሚቀጥለው ታስከፍታለህ እዚህ ታስከፍታለህ እዛ ታስከፍታለህ እዚህም ይከፈታል እዛም ይከፈታል ከፍታ ይከፈታል ክብር ይከፈታል ኃይል ይከፈታል አሜን ክፍትፍቱ የሚወጣው የሆነ ነገር ሲገባ አሜን አንድ ሰው አንተ አሜን ይበል አሜን ማነው ጮሆ አሜን ይበል አሜን ቁጭ በሉ ሊስን በሳይንስ ወይም በሌሎች አስተሳሰቦች ታግቶ መስራት ባለጠጋ ያረጋል ይላል ትንሽ ነውስ መጽሐፍ ቅዱስም እንደዚህ አይልም የሰው ጥረቱ ይላል ትጋቱ አማርኛው የሚለው ሀብቱ ነው የሚለው ምኑ መትጋት ሀብታም ያረጋል ግን አይደለም እንደዛ አይደለም የሚለው እንግሊዘኛው ከግሪክ የተፈታው ቃል የሚለው የሰው ቶውቱ ሐሳቡ ሰውን ባለጠጋ የሚያደርገው ሐሳብ እንጂ ሥራ አይደለም ማለት ነው አሜን የሆነ ነገር ከገባ ብቻ ነው ከፍ የምትለው አሜን እንጂ የሚቆፍሩኛ ጎረቤትም አሉ ጠዋት ወጥተው ይፈልጣሉ ሰብስቦ ይመጣሉ ህይወታቸው ግን አይቀየርም በትጋት የሚበልጡ ብዙ ሰዎች አቃለው እናንተም እርግጠኛ ነኝ ታቃላችሁ ነገሩ ግን ምን አይደለም ምክንያቱም የእግዚአብሔር ቃል ሊሰራ የማይወድ አይብላ ይላል መብላት ከፈለክ ነው የምትሰራው እኔ ግን አሁን ምነግርህ ስለ ስኬትና ስለ ብልጽግና ነው አሜን ከሰራ ትበላለ እሱን ለመብላት ግን መስራት በቂ ብቻ ነው እኔ ግን የሚሰራ የሚበላውን ነው መጽሐፍ የሚናገረው አሁን ምነግርህ ግን ባለጠጋ የምትሆንበት ነው እውነት ነው ማለት አንድ ሰው ጮሆ አሜን ይበል አሜን እንዴ ለመብላት እንኳን ጧት ቁርሱን ያልበላ ሰው እርግጠኛ ነኝ ሊኖር ምን አለባት ይችላል ራቱን ግን በምንም አይ ትላንት መሳውን ያልበላ ሰው የለም አሁን ሲሄድ የሚበላው አለ
የፈለገ በታጣሳት ብላት ለዚህ ነው በህይወት ያለው እንጂ አፍሩስ ነበርኩ አልበላው ሚል ሰው የለም እንዴትም ብለ ተበላል ለመብላት መስራት ይቻላል ለመብላት ምን ማረህ መስራት የእግዚአብሔር ቃል ግን አሁን የሚነግርህ እውነት ስኬታማና ባለጠጋ ከፍ ያለ ነገር ላይ ለመሆን ግን ቁልፍ ያስፈልጋል አሜን ያን ቁልፍ በጌታ በኢየሱስ ስም እግዚአብሔር አሁን በእናንተ ልብዎች ውስጥ አሜን የኛውንም የምትከፍትበት አሜን ስኬት የምትከፍትበት አሜን በረከት የምትከፍትበት አሜን ድል የምትከፍትበት አሜን ኃይል የምትከፍትበት አሜን ቅባት የምትከፍትበት አሜን ነገሮችን የምትቀይርበት አሜን በኢየሱስ ስም የእውነት ቁልፍ እጃችሁ ላይ ይገባል አሜን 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 ሃይማኖተኞች ሲጠክሱ አሜን በማለት እንትን ይውጣ ይነሳ ይሳካላል ምናምን የሚል ነገር ያነገው ህዝቡን አሞኙት ትበለጽጋለህ ይያሉት እና እንደ መፍቴ ሲያመጡ መጽሐፍ ገልጦ ምን እንዳሉ ታቃላችሁ ስራ ስራ ይላል አዎ ስራ ጥሩ ስራ ለመብላት ነው አሜን ስራ ለምንድን ነው ለመብላት ነው አብርሃም ሳይሰራ ነው ባለጠጋ የሆነው ወይ ቁልፉን አግኝቶት ማለት አሜን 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 አላለም እዚህ አሜን ስራ መጥፎ አይደለም ስራ መጥፎ አይደለም ስራ ስሩ ግን ለመብላት ነው እኔ ያልኩት ለምንድን ነው ከፍ ለማለት አንድ ሰው ጮህ ሲከፍላለው ይበል ከፍላለው አንድ ሰው ሲከፍላለው ይበል ከፍላለው ማለት በቃ እንደዚህ ሲያዩህ ራሱ የሚያስፈራ የሆነ ነገር በቃ ከጀመርክ ብድግ ማረግ እንደምትችል ሰው እንኳን እንዲያምንብ ማረግ ትፈልጋለህ? ካች ዘ ኪ አሜን ቁልፉን ያዝ yes ቁልፉን ያዥ አሜን ያዝ ቁልፉን አሜን በል አሜን ያዝ ቁልፉን አሜን በል አሜን ያ ጉዳይ ሊብራራ በሚችል እውነት ውስጥ በመዝገብ ተዘግቶ ተቀምጧል ያንን ቁልፍ እግዚአብሔር ይሰጣሃል አሜን ተሰጠህ ትከፍተዋለህ አይ አሜን አንድ ሰው ጮህ ይከፈታል ይበል ይከፈታል እኔ ተመሳሳይ ነገር መስማት ሰልችቶኛል ሚልሰው ከፍ ያለ ነገር ብቻ መስማት ፈልጋለሁ ላይፌን የሚቀይር ነገር መስማት ፈልጋለሁ ሚልሰው እንደዚህ ውስጥ በናዝሬቱ ጌታ በኢየሱስም አሁን የሰማችሁት ነገር በመንፈስ ቅዱስ ኃይል ገፍትራችሁ መውጣት የምትችሉበት አሜን አቅም ይሰጣችኋል አሜን አሜን ኢየሱስ ክርስቶስ ይባረክ አሜን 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 አያችሁ ሁሉ ነገር መዝገብ አለው ቁልፍ አለው yes ራይ ላይ ለዚህ ነው ማህተሙን ሊፈታ የሚችል ጠፋ ይላል የእግዚአብሔር ቃል ስለ እግዚአብሔር ሲናገር በዘመናት በእውቀት የሸመገለ ይላል all knowing god የኛ አምላክ ነው ሁሉንም የሚያውቅ omnipotent ይለዋል በእንግሊዘኛ ለዚህ ነው ማህተሙን የፈታው የከፈተው ቁልፉን ያገኘው የናዝሬቱ ኢየሱስ ብቻ አይ ሻካታ ፓራባዲያ ለካራባ ለዚህ ነው ብዙ ቁልፎች አሉ እሱን እሰጣለሁ ማሲያ በኢየሱስ ስም አማርቱን የምትከፍትበት ቁልፍ እግዚአብሔር ይሰጣል አሜን ከፍታ የምትከፍትበት ቁልፍ እግዚአብሔር ይሰጣል አሜን የተዘጋውን የምትከፍትበት ቁልፍ እግዚአብሔር እጅ ላይ ያስቀምጣል አሜን የተሰወረው የምትገልጥበት ቁልፍ ጆሽሽ ላይ ይመጣል አሜን ስለዚህ አለ መንፈሳዊ ነገር ለአማኞች ማወቅ ነው አለ ኢየሱስ መጣለ እውነትን ምን ትላላችሁ ታውቃላችሁ ከዛስ ያ እውነት አርነት ያወጣችኋል ምንድነው በታሰራችሁበት ነገር እንዳትቆዩ የሚያረግ እውነት ሲገለጥላችሁ ነጻ ትወጣላችሁ ዛሬ እዚህ የሚሰማኝ ሰው የሆነ የሚገባችሁ እውነት ይመጣላው አሜን የሚብራራ እውነት ያገኛችኋላው አሜን የሆነ ሰው የእውነትን ቁልፍ ይቀበላላው አሜን ያ ቁልፍ ሲከፈት አንድ ሰው የሆነ ነገር ይገባዋል አሜን ሃሌሉያ You shall know the truth and the truth shall set you free. ማለት ይሄ ማለት ነው። ስሙኝ በመድር ላይ ያሉ ማንኛውም ነገሮች ቴክኖሎጂ በሉት ምን በሉት ሁሉም ነገሮች መፍትሄው ያለው መንፈሳዊ ዓለም ላይ yes አንዴ አሜን አላለም አንድስ አሜን
ስለ ቴክኖሎጂ መንፈስ ቅዱስ ያቃል? አዎ በደንብ ያቃል። ለምሳሌ አተም ማለት ጥቃቅን የሆኑ ነገሮች ነው። አሁን ሰው ራሱ የተሰራው በአተም አንድ ኤሌመንት እንዲታይ የሚያደርገው የአተሞች ስብስብ ነው። አተምን ግን አገኘ የሚባለው አንድ ሰው ማን ነው? ዲሞክራተስ የሚባል አንድ ሰው አተምን አገኛል። የሆነ ነገሮችን አተም አተም ማለት ጥቃቅን ነገሮች ሲጠረቃቀሙ ሰብስታንስ ግን አተምን ያገኘው ጳውሎስ ነው። ጳውሎስ መቼ ያገኘው? ከ2000 ምናምን አመት በፊት እንደዚህ ያለ ጳውሎስ እግዚአብሔር የሚታየውን በማይታየው አደረገ ይላል። አተም በአይን አይታይም ሲሰበሰብ ግን ሰብስታንስ ይሆናል አለ። አሜን። ይሄ ሰው የሲፈርብርከው ጳውሎስ መጣና የሚታየውን እግዚአብሔር በማይታየው አደረገ። ምናልባት የማይታየው ነገር ተሰብስቦ የሚታይ ሰው የሚታይ አካል ሆነ አለ። ስለዚህ ስለ አተም የተናገረው ይሄኛው ሳይሆን እኔ ጳውሎስ መሸለም ነበረበት። አሜን። ሳይንስ እንኳን አማዲ ለሃኑ ቭራሺ ካፓራዲያማስ የትኛውም ቴክኖሎጂ በመጽሐፍ ዑነት የተገለጠ ነው። አሜን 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 አሜን። አንድ ሰው ጮሆ አሜን ይበል። አሜን። መፍትሄ ያለ የት ነው? የተደበቀው ዓለም ላይ መፍትሄ አለ። አንድ ነገር ልንገራችሁ። አሁን እኛ የብርሃን ልጆች ነን። ከጨለማ ዓለም ጋር ህብረት የለንም። ነገር ግን በጨለማ ያሉ ሰዎች ነገር ሲዘጋባቸው የት ይሄዳሉ? ለምሳሌ አንድ ሰው እኔ ሀብታም መሆን ፈልጋለሁ ካለ እግዚአብሔርን ማቅ የት ይሄዳል? ጠንቋይ ቤት ይሄዳል። ምንም ለሌላ ምንድን ነው? ጠንቋይ ቤት ነው የሚሄደው አይደለም ወይ? ጠንቋይ ነውር እንደሆነ በማህበረሰቡም ሰውየው ያውቃል። ጋቢ ለብሶ ተከናንቦ በትራንስፖርት ሩቅ ቦታ ሄዶ እዛ ይሄዳል። ምንድነው የመጣህበት ምክንያት ሲለው እኔ ሀብታም መሆን ፈልጋለሁ፣ እጆቼ ላይ ያለ ነገር እንዲሰፋ ፎቅ እንድሰራ ሀብታም ትፈልጋለህ? ሌላውን ተውት። የሚጠይቅበት ምክንያት ምንድነው? በተዘጋ ዓለም ውስጥ የሱን ስኬት ወይም የሀብት ሚስጥር ሊያብራራለት እንዲችል እንዲረዳው ነው ሄደው። ይሄ በብርሃን የተጠራችሁ የብርሃን ልጆች እናንተ ዓለም ውስጥ የሚጠፋ እንዳይመስላችሁ። ጴንጤ ዘክቶት ነው። ጴንጤ ዝም ብሎ እንደዚህ ሃይማኖት በቃ እንደዚህ ነው የሚያቀው። አሁንማ እንደው በጣም ነው የሚያንገሸግሽ። ቁጭ ብዬ እንኳን መስማት አልችልም እውነት ለመናገር። አሁንም ግን የሚጥማቸው ሰዎች አሉ። ተረት ተረት ሄዶ ሲሰሙ ማለት እየሰማሁት ወደ ላይ ነው እንኳን የሚለኝ። ምንም ትሩዝ የለውም። በብርሃን ዓለም ውስጥ ያሉትን የተሰወሩ እውነቶች ለማወቅ ከፈለክ you have to come to the prophetic church. Amen. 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 አለበለዚያ ዛሬም ኢየሱስ ጌታ ነው ሲጃችንና ኢየሱስ ጌታ ነው። አዎ ጌታ ነው። So what? ዛሬ Amen. አንድ ሰው Amen. በሆነ ጉዳይ ላይ የተዘጋበትን ያንን ሚስጥር መግለጥ የሚችልበት ቁልፍ በኢየሱስ ስም እጃችሁ ላይ ይገባል። አሜን። እንዴ በጣም እኮ ከማራቀቃቸው የተነሳ በትምህርት አንደኛ እንደወጣ ምን ላረክ ሲሉት እናንተ ክፍል አንደኛ የሚወጣ ሰው ማን ነው ይሉታል። ጥንቋዩ አንደኛ የሚወጣውን ስም እሱን አምጣ እቀይርልሃለሁ ይለዋል። አያች ሺፍት ሲያረግ ይሄም ራሱ ዕውቀት ነው። እናንተ ህይወት ውስጥ ሰይጣን ኮኮባችሁን የቀየራችሁ ዛሬ ትፈታላችሁ። አሜን። አቅማችሁ ይመለሳል። አሜን። እዛኛው ቤት ያስራሉ እኔ ደግሞ እዚህ ፈታለሁ። አሜን። የሚያምን ሰው ጮሆ ፈታለሁ ይበል። ፈታለሁ። That's why አሁን እኔ ሴሌብሪቲ እየሰራው አይደለም። ውጣ ስል ያ ሲጮህ እየጮህ ከዛ ውጣ። አንተ ኖርማል ነገር ማድረግ ነው የሚመስለው። አየህ የተዘጋው ዓለም ውስጥ የማይፈታውን ነገር የሚፈታ ቁልፍ እግዚአብሔር አምላክ እዚህ አምጥቷል። አሜን። ስለዚህ ጠንቋ ያሰረውን እኔ እዚህ ፈታለሁ። አሜን። ፈትቼ ብቻ አይደለም ያሰረውንም እዛ አስራለሁ። አሜን። አሜን አላለም? አሜን። እጆቻችሁን አንሱ። ሰፈሬ ላይ ያለውን በሉ።
ሰፈሬ ላይ ያለው መንደሬ ላይ ያለው በሉ መንደሬ ላይ ያለው የኔን ስኬት የሚዘጋ የኔን ስኬት የሚዘጋ የኔን ከፍታ የሚዘጋ የኔን ከፍታ የሚዘጋ የትኛውም የጥልቅ አሰራር የትኛውም የጥልቅ አሰራር አሁን አሁን በናዝሬቱ በናዝሬቱ በኢየሱስ ስም በኢየሱስ ስም አሁን በሉ አሁን በትናለሁ በሉ ጩሁ በትናለሁ Hallelujah, hallelujah, Amen. Hallelujah, hallelujah. Amen. ሁሉም ነገር ትሩዛሉ። ስለዚህ ባይብሉን ስትከፍተው ስትከፍተው ውስጡ ያለውን ቁልፍ መንፈስ ቅዱስ እንዲያብራራልህ አልቃምበብ። በዛ ጉዳይ ላይ ያለ ምን ስኬት? በዛ ጉዳይ ላይ ያለ ምን ከፍታ? በዛ ጉዳይ ላይ ያለ ድል? በዛ ጉዳይ ላይ ያለ የሆነ ነገር እንዲበራ አርገ ቁልፉን ተቀበል። Amen. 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 የያዛችሁት ቃል ሙሉ ለሙሉ ቁልፍ በቁልፍ ነው። Yes. የሚፈታ ቅባት ደግሞ እላያችሁ ላይ አለ። Amen. የሚፈታ ኃይል ደግሞ እላያችሁ ላይ አለ። Amen. እያነበብከው የሚፈታ እውነት አንድ ሰው አሜን አላለም? Amen. እጆቻችሁን አንሶ። እንዴ? Okay. በኢየሱስ ክርስቶስም እያንዳንዳችሁ ዛሬ እጆቻችሁ ላይ ቁልፍ ይገባል። Amen. አውርዱስቲ ቆይ ታዋቂ መሆን እፈልጋለሁ የሚል ሰው አሁን እዚህስ ቢኖር እስቲ ታዋቂ መሆን እፈልጋለሁ የሚል ሰው እንዴ እኔ ቦን እግሬንም ነበርም አወጣው yes አውርዱ ታዋቂነት ምን እንደሆነ ታውቃላችሁ ባንተ ስም ላይ ሌሎች ላይ የሚመጣ የተጽዕኖ ጉልበት ነው በቃ ዝም ብሎ ሰው ያቃል ለምሳሌ ሉክ ለምሳሌ እንኳን አንድ ሀገር ወይም አንድ ከተማ ወይም አንድ ቀበሌ ጎረቤት ማያቀው ሰው አለ እነቱ ሸት በምን ይወቀው አየ ሊታወቅ የሚችል ነገር ይሰጥህና በዛ ስም ላይ ያንተን ተጽዕኖ ሲጨምረው አካባቢህን ቀበሌህን ከተማህን ዳርቻህን አገር አሜን እየሸፈነ የሚመጣ አሜን ተጽዕኖ ባንተ ይገለጣል አሜን ኦኬ ታዋቂነት የተጽዕኖ ጉልበት ከሆነ ታዋቂነት የተጽዕኖ ጉልበት ከሆነ አንዳንዶች ታዋቂ ዘፋኝ ለመሆን ታዋቂ አርገኝ ብለው የሚሄዱበት ቦታ አለ እንሰማለን የአንዳንዶች ስም ሊስትም እጃችን ላይ አለ እዚህ የሚመጡ አሉ ቆሪጡ ጋር የሚመጡ አሉ አንዳንዶችንም አጋልጧቸዋል አንዳንዶች ሲዲያቸው ምናምን ተደርጎ ተጽዕኖ እንዲመጣ ያ ኖርማል አይደለም የተጽዕኖን ጉልበት የሰጣቸው የጥልቁ ዓለም ነው ምክንያቱም የሚያደርጉትም ሲን ወይም ኃጢያት ስለሆነ ግን በርግጥ የብርሃን ዓለም ውስጥ እንዲህ የሚያደርግ መንፈስ የለም እንዴ አለ መጽሐፍ ቅዱስ ዜና ላይ ሲናገር አንተም አለ እግዚአብሔርን ታላቅ ለማድረግ ለሁሉ ኃይልን ተሰጣላል አሜን ታላቅ የሚያደርግ የተጽዕኖ ኃይል አለ ማለት አሜን ያንን የምትቀበልበት ቁልፍ እውነት አለ አሁን የኔ መንፈሳዊ ልጅ አሁን አቤኒ ዘማሪ አቤኒ ምድርን የሚሸፍን ስም እንዲኖረው ማድረግ ይቻላል ማለት ነው አሜን ወይኔ አሜን ድምጹ እንዴት እንደሚያመር ታውቃላችሁ? መዝሙሩ እንዴት እንደሚያመር ታውቃላችሁ? አንዳንዶች አየር ላይ ይዘዋል። ግን አሁን እሱን በዛ ልክ የሚያወጣ ነገር ይፈልጋል ከተባለ ያቀባት አለዚህ ያልኩ ነው። አሜን። እሺ እሱን የሚያደርግ ኢንፍሉዌንስ የሚያመጣ ምን አለ? ቁልፍ አለ። Yes. ለምሳሌ I have a son here. እስራኤል የጋማካሪ ነው። ታዋቂ ነው ታዋቂ ሁሉ ካለሱ አልሰራም እሱ የኔን ጉዳይ ካለ ያዘልኝ እንዲል ማድረግ ይቻላል ማለት ነው ቆያው አሜን እንዴ አረ የገባው ሰው የለም የገባው ሰው የለም አሜን እንዴ አትፈልግም እንዴ ኖርማል ሆነ መቀመጥ ነው እንዴ መፈልገው አይ ኖርማል አኑ አያችሁ በዚህ በመንፈስ ዓለም በብርሃኑ ዓለም ኢየሱስ ክርስቶስ
ካመነው በኋላ ወደ ፈለስንበት የፍቅሩ ልጅ መንግስት ውስጥ ይሄ ሌለንም ይመስላል እና ምን እናርክ ሲሉ እዛ ሃይማኖት ቤት እንዳሉ ተመጣላችሁ ኢየሱስ ጌታ እንደሆነ እንደገና ይነግሯቸዋል ከዛስ እጃችሁን አንስተሽ ተመልካላችሁ ከዛስ ጌታ ይባርካችሁ ሳምንት እንገናኝ እና ይሄ ነው ላይፍ ዛሬ ለአንድ ሰው ልጸልይ አሜን አሜን እኔ በሆን ኖሮ ነኝ እንጃ ታድላችኋል እናንተ ሚገርም እውነት እየሰማችሁ ቁጭ ብላችኋል አንድ የገባው ሰው ጮሃ ምን ይበል ግዴ አሜን ለአንድ ሰው እንኳን ከነገርኩ ይበቃኛል አሜን አሜን አንድ ሰው ከገባው ይበቃኛል አሜን አሜን እጆቻችሁን አንሱ ተጽኖ የሚጨምር ቅባት ተናገሩ ተጽኖ የሚጨምር ቅባት እፈልጋለሁ እፈልጋለሁ ስጠኝ ስጠኝ እዚሁ ሱቅ ያለው ትንሽ ነገር የጀመረ የሆነች ሆነ ነገር የሚያረግ ምናምን ምናምን እዚሁ ውስጥ ያኖር የተጽኖ ጉልበት እላሄ ላይ ሲመጣ ያንተ ሱቅ ብራንቿን ብራንቿን ቁጥር 1 ቁጥር 2 እያለ የኢትዮጵያን ዳርቻዎች ይሸፍናል አሜን ይህ ማለት ነው አሜን ይህ ደግሞ በመቆፈርና በስራ አይደለም የሚመጣው በኢየሱስ ክርስቶስም ያንን እውነት የሚያብራራ ቁልፍ እጃችሁ ላይ ይምጣ አሜን በጌታ በኢየሱስም ቁልፍ እጃችሁ ላይ ይግባ አሜን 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 በኢየሱስም አሜን አሜን ጆቻችሁን አንሶ ሰው አሁን የትሩስ ከመጣ በኋላ ከዚህ በኋላ ተንበረከካል በቃ ታወራል ካምላክ ጋር ታወራል አይ እግዚአብሔር ራሱ ይያወራው ጸሎት ማለት ከእግዚአብሔር ጋር ማውራት ማለት ነው ይያወራው እግዚአብሔር ራሱ በሚረዳው ነገር ነው ይያወራው የምትመጣው ከፍ ባለ ሁኔታ ሎርድ አይ ኒድ ኪ ልጄ በሰለ ይላል ድሮስ ጌታው እኔ እድለብዙ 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 ምን ይሻለኛል የ40 ቀን እድለ እናንተና በለጡኝ ምናምን ነበር ጸሎት አሁን ግን ምን ትላለ ሎርድ ጊቭ ሚ ዘ ኪ አሜን ቁልፉን ስጠኝ አሜን የምን ቁልፍ ሻካታ ባራዲያ የምን ቁልፍ ሻይን የማደርግበት አሜን ሰክሲድ የማደርግበት አሜን ወደ ተከፈተ በር የሚያስገባኝ አሜን ቁልፉን ሃሌሉያ አየ ጸሎቱ ሊቀየራል አሜን እና እግዚአብሔር ይገባዋል በቃ የምትለው ነገር ይገባዋል አሁን አንደርስታንድ ትደረጋላችሁ ዳስ ዋይ ኮ እግዚአብሔር አምላክ በሰለሞን ጸሎት የተደነቀው ወይኔ ዋይ እኔ እኮ አንተ ቢያገኘ እግዚአብሔር ምን ልትለው እንደምትችል አሰብ ሰለሞን ግን ሲያገኘው ብርና ወርቅ አልጠየቀው ሎርድ አለ እስሎ ይሄንን ሁሉ ህዝብ እንድመራ ከሰጠኝ ጊቭ ቢ ዘ ኪ ፎር ዘ ዊዝደም አለ የጠበብን ቁልፍ ፈልጋታለሁ አሜን እግዚአብሔር ራሱ ራሱን ያዘ ይመስለኛል ለምን ሲለው አንድ ሰው ጮሆ አሜን ይበል አሜን ዛሬ ለአንድ ሰው በሚብረራ እውነት ውስጥ የሚገለጥ የእግዚአብሔር እውነት ያለባት ቁልፍ አሜን በኢየሱስም እጆቻችሁ ላይ ሲመጣል አሜን ይህን ቁልፍ በኢየሱስም አሜን የሚል ሰው ይወስደዋል አሜን አንድ ሰው እጆቹን አንስቶ ቁልፉን ስጠኝ ይበል ቁልፉን ስጠኝ ቁልፍ አይ ማቹርድ ስትሆን አሁን ይሄንን እውነት ከሰማህ በኋላ ጸሎት ነው የሚቀየረው ሎርድ ምን ይሻለኛል ብለ አምፖል አምፖል የሚያካክል ንፍጥ ዱብ ይያረክ አትነፈርክ ማየ ምን ትለ እምትለው ምንድነው give me the key i need yes amen እዚህ አካባቢ አይደለም ዳርቻዬን ሩቅ የሚያረጋው amen ድንኳኔን የሚያሰፋ amen amen እግዚአብሔር አሜን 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 ይሰማል አሜን እና ደስ ይለዋል አሜን በሱ አቅም ልክ የሚጠየቅ ጸሎት ማለት ይሄ yes አሜን አሜን አንድ ሰው አሜን አላለም አሜን አየ በጣም አንማቹርድ ስትሆን አባቶይ ያመት ባል ልብስ ግዛልኝ ነው የምትለው እንደ እንደዚህ እቱ ያመት ባል ልብስ ያመት ባል ልብስ እንዴ አይነ ጸሎት መጠየቅን የምትጀምረው ምን ካለልክ
ይሄ እውነት ቁልፍ እንዳለው ካልበራለ ላመጥባል ልብስ ያልተገዛለት የለም እንዶ ቢሆን ቢሆን የሆነ ሰው አምጥቶ የሚሰጣል እንዴት አሁን እንደዚህ ይጠየቃል እንደማለት ነው ማለት እየቀፈፈ ማለት ያነሰ ነው የሚመጣው እጆቻችሁን አንሱ አይ ጥያቄዎቻችሁ እንደገና ማቹርድ ሲሆኑ ሲበስሉ በሰማችሁት እውነት ልክ መጠየቅ ስትጀምሩ ለእናንተ ብቻ አይደለም የምትጠይቁት ለትውልድ ነው የምትጠይቁት አሜን ለዘር ማንዘር ነው የምትጠይቀው አሜን ለልጅ ልጆች የሚተርፍ ነገር ነው የምትጠይቀው አሜን ከባድ ነገር ነው የምታወራው አሜን አንድ ሰው ጮ አሜን ይባል አሜን እጆቻችሁን አንሱ አባ በሉ አባ ቁልፉን ስጠኝ በሉ ቁልፉን ስጠኝ ይገባዋል እግዚአብሔር ይገባዋል አሜን አሜን ኢየሱስ ክርስቶስ ይባረክ አሜን እንደ ጨለማ ልጆች ወደ ጨለማ የሚሄድ ሰው አትሆኑም አሜን እግዚአብሔር ጋር አለ አሜን ይሄንን ህዝብ የምመራበት ዊዝደም ነው መፈልገው ሲል እግዚአብሔር በልኩ ስለጠየቀው ተደንቆ ዊዝደም ብቻ አይደለም ያስፈልጋል አሜን ያልጠየከኝ ነገር አለ ግን የሚያስፈልግ በምድር ላይ እንዳንተ ባለጠጋ እስከማይገኝ ድረስ ብሩን ወርቁን ሰጥ አቻቲ ካዳ እግዚአብሔር ደንቆት ማለት ነው ምን አይነት ሻካፓ ይሄ ሰው የሆነ ማቹርድ የሆነ ይመስልኛል እግዚአብሔር አምላክ ይባረክ አሜን ዛሬ ለአንድ ሰው የሆነ ቁልፍ ካለያስክ ጎምዛዛ ነው የሆነ ነገር ከገባህ አካሄድ ሁሉ ይቀየራል yes እን ምክንያቱ ካልከኝ ምንድነው በቃ እንደምታደርገው ታቃለ አሜን እኔ እንደዚህ አይነት ሰው ነኝ አሜን if something ከበራልኝ እነግራለሁ ገና ሳልሄድ እንደማደርገው በደንብ አቃለሁ አሜን እግዚአብሔር እንዲህ አይነት ሰው እንድትሆኑ ነው የሚፈልገው አሜን ፈዛዛ ወፈዘዘ ወዘ የተመጣየው አሜን አንድ ሰው እጆቹን አንስቶ አሜን አሁን በሉ አሁን ቁልፉ ጄ ይገባል በሉ ቁልፉ ጄ ይገባል አንድ ነገር በሉ አንድ ነገር አውቃለሁ ደግሞ ማምናለሁ በዛ ጉዳይ ላይ ማስተር አደርጋለሁ የሆነ ነገር ያው እግዚአብሔር መስክሬ ነው የሆነ ነገር እግዚአብሔር አምላክ በላያችሁ ላይ ሲያመጣ ያለው አሜን አንድ ሰው ጮሆ አሜን ይባል አሜን ሌላ ነገር አይደለም እግዚአብሔር አምላክ ዛሬ የሚያደርገው አንድ ትልቅ ነገር አለ እሱ ምንድነው የእውነት ቁልፍ ይሰጣሃል አሜን አባቶይ አመሰግናለሁ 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 አሜን ዝም ብላችሁ ዶክመንት እየያዛችሁ አትዙሩ ንካው ጥሩ ነው ጸሎት በእምነት ግን ያንን ዶክመንት ሊያገነው የሚችል ትሩዝ ከገባችሁ ቫሚናና ሩስታራባዲያማስ በቃ ይሄ አመት ከመአለቁ በፊት ትላላችሁ ይሄ አመት ከመአለቁ በፊት እኔን የሆነ ከፍታ ላይ አያዋለሁ ማለት ጀምራለሁ አሜን ለምን ካላችሁ ሰው አይደለም ይረዳችሁ የገባችሁ እነት ነው yes በቃ በእውነት ለመናገር የሆነ ሪቪሌሽን ካልመጣ መጸለይ እንኳን አልችልም እኔ ራሴ ማለት ሲደጋገም አልወድም የሆነ ነገር መብራት አለበት የሆነ ነገር ሲበራልኝ ቁልፉን አግኝቻለሁ አሜን እንዴት ማለት መሰላችሁ እንዴት ማለት ቁጭ በሉ ፕሊዝ እንዴት ማለት መሰላችሁ ቁልፍ ለሚያስፈልገው ጉዳይ ወይም በሩን መክፈቻውን ሳትይዙ በሩን መተሻሸት ማለት ነው የሆነ ቁልፍ የመክፈቻው ቁልፍ እጃችሁ ላይ ሳይመጣ በሩ አጠገቡ ደርሳችሁ ኢቭን ደርሳችሁ እዛው በሩ ጋር ሆናችሁ ውስጥ ያለውን ለእናንተ ማድረግ የምትፈልጉት አስፈላጊ ጉዳይ ነው ብላችሁ ብታስቡ ቁልፉን ሳትይዙ በሩን ስለታክካችሁት ወይኔ ይሄ በርኮ ቢከፈት ህይወት የተቀየረ ወይኔ እዚህ ውስጥ ያለው ነገር ወይኔ በዚህ ጋር ምናልባት የተሸነቆረ ነገር ይኖር ይሆን ወይ don't waste your time ጊዜ አታባክኑ
አዎ የናንተ ነገር ያለው ዝኛ ውስጥ እንደሆነ አውቃቸዋል go and bring the key ሂድና ቁልፉን አውጣ አሜን በቃ ምን አደረቀ አሜን አሜን የሚሰጥ ደግሞ አለ አሜን ያዝና ገባ አሜን የትኛው ይሄኛው ያኛው ሃሌሉያ የሆነ ሰው እጅ ላይ አይ ፕሮፌሳይ ይሄ ቁልፍ በኢየሱስ ስም ውሰጂ ቁልፍ አሜን የፍልጽግና ቁልፍ አሜን የስኬት ቁልፍ አሜን የከፍታ ቁልፍ አሜን የሞገስ ቁልፍ አሜን ያንቺን ነገር ምታስፈጽሚበት ቁልፍ አሜን በር ምታስከፍትበት ቁልፍ አሜን ታሪክ ምትቀይርበት ቁልፍ አሜን ለሌላ እንጀራ ሆነ መቆረስ ምትችልበት ቁልፍ አሜን አሜን ተቀበሉ በጌታ በኢየሱስ አሜን It is a key. Yes. Key. Key. Amen. ያው እግዚአብሔር መስከረ ነው በሚቀጥሉት ወራቶች ውስጥ እንዲህ አይነት ጸሎት መጸለይ ጀምሩ ላይፋችሁ እንደዚህ ሲቀየር ታያላችሁ አሜን ሃማናዲየሉ ፍራማ ቻኪያቶ ፍሪማስ ፕራዲያስ አሜን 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 ኢየሱስ ክርስቶስ ጌታ ነው አሜን በሚቀጥሉት ወራቶች ቀናቶች ሳምንት ውስጥ አንድ ሰው ይቀየራል አሜን አንድ ሰው ነገሩ ይቀየራል አሜን አንድ ሰው ይቀየራል አሜን የሆነ ነገር እጁ ላይ ይገባል አሜን የሚያምን ሰው ብቻ ጮሆ አሜን ይበል አሜን አምላኬ ሆይ በሉ አምላኬ ሆይ ዛሬ አንድ ነገር ብቻ ለምናለሁ ቁልፍ የእውነት ቁልፍ በምፈልገው አቅጣጫ ላይ ግልጽ ማብራሪያ እውነትን ሳይሰውር የሚሰጠኝ ቁልፍ አጠገባችሁ ላለ 3 ሰዎች ፈልጉና ቁልፉን ተቀበላለ ዛሬ ብሎ አሁን ቁልፍ ላንተ ሪማናቫዲያ ክሎቭሪሼክ ላፕራካዲያማስ ሪባባባባ እንዲብራኮራቫሲ ክላፕራካቫጋዲያማ ጄቬጌሜንዶ ብራሃቫሲ ፕራዲያማ ቁልፉ ከገባህ በልሳን ስትናገር እንኳን ስለምን እንደምትናገር እንኳን ታቃለህ ኢላሃዳቡስ ሪቫሞ ሼቭራባዲያማስ አንድ ሰው አሜን አላለ አሜን ሰውን የምትፈታበት ቁልፍ አለ አሜን ዚማሃዱቫ ሰው እንኳን ለመርዳት የምትችሉበት እንኪ ቁልፍ አሜን አሜን በያ አሜን ነይ ወሰጭ ሃሌሉያ ኢየሱስ ቁልፍ የሚፈልግ ሰው አለ some of you are going to receive አንድ ሰው ይሄን ቁልፍ ይቀበላል አሜን ማካራቫ ጃላባራቦስ ችግሩ ቁልፍ ነው መንጻፍም የሚያወራው ስለ ቁልፍ ነው ኢየሱስም ሰጣhall ያለው ቁልፍ ነው በመጨረሻው ራእይ ላይ የሚከፈተው መዝገቡ በቁልፍ ነው ቁልፉም የተሰጠው ለኢየሱስ ብቻ ነው አሜን ያ ቁልፍ እጁ ላይ የገባ ሰው መንፈሳዊ ነገር አሜን ቁልፉ የሚፈልግ ሰው አሜን አሜን ተቀበሉ አሜን በኢየሱስም ይሄ ቁልፍ ይሰጣቸው አሜን አንድ ሰው ቁልፉ በሉ ቁልፉ ይሰጠኛል እጅላይ ቁልፍ ካለ ሞተ አለቀለት ተብለ አንተ ግን ህያው ትሆናል yes እንዴት እንደምትተርፍ ታቃላ አሜን አንድ ሰው አሜን አላለ አሜን እንዴት እንደምትተርፍ ታቃለ አሜን ሁለተኛ ዜና ምዕራፍ 20 ቁጥር 20 ምን ይላል በእግዚአብሔር እመኑ ተጸኑም አላችሁ በነቢያትም እመኑ ፕሮስፐር ታረጋላችሁ አሜን ባለጠጋ ትሆናላችሁ ይላል አሜን ኦኬ ላንተ ይሄ ጥቅስ ሊሆን ይችላል ለኔ ግን ይሄ ቁልፍ ነው አሜን የእግዚአብሔርን ሰው ኦነር የሚያረጉ የሚያከብሩ ሰዎች ሲታይ ማሽቃበጥ እውነት ዘጋውት እንዲህ አይነት ሰዎች ተዘግቶባቸዋል ኦሬዲ ምክንያቱም against the word of God ከእግዚአብሔር ቃል በተቃራኒ ናቸው አሜን አሜን በግልጽ ነው የሚለው you have to believe with the prophet ila አሁን ይሄ ቁልፍ ነው ለኔ ላንተም ቁልፍ እንዲሆን የነገረ አሜን ለምሳሌ prosper ማረግ ፈልጋለሁ የሚል ሰው እዚሁስ ካለ ባለጠጋ መሆን ፈልጋለሁ ካለ መጽሐፍ ላይ ቁልፍ ተቀምጧል
Use that key. What is that key? Believe in the prophet. Finished. Go and check. ወደ ነቢያት የተጠጉ በጠቅላላ ፕሮስፐር አርገዋል አሜን በኢየሱስ እምታምኑ አሜን ኢየሱስ ክርስቶስ ሊቀ ካህናችን ነው እነቱ ሸት እነቱ ነው ኢየሱስ ክርስቶስ አማላጃችን ነው እነቱ ሸት እነቱ ነው ኢየሱስ ክርስቶስ ጌታችን ነው እነቱ ሸት እነቱ ነው ኢየሱስ ክርስቶስ ራሱ እውነት ነው ውሸት እውነት እውነት ኢየሱስ ክርስቶስ ህይወትም መንገድም ነው እውነት ውሸት እውነት ነው ኢየሱስ ክርስቶስ አምላክ ነው እውነት ውሸት እውነት ነው የሚገርመው ኢየሱስ ክርስቶስ ነብይም ነው አሜን በእውነት በኢየሱስ ካመናችሁ ባለጠጋ ትሆናላችሁ አሜን ኦኬ የእግዚአብሔር ቃል ሲናገር ማቴዎስ ምዕራፍ 14 ቁጥር 5 ላይ ሊገድለውም ወዶሳለ ይላል ኢየሱስን ህዝቡ እንደ ነብይ ስላዩት ፈራቸው ይላል ማን ነው እንደ ነብይ ያዩት ኢየሱስን ህዝቡ እንደምን ያዩ ነበር እንደ ነብይ ማቴዎስ 21 ቁጥር 46 ሊይዙትም ሲፈልጉ ሳሉ ህዝቡ እንደ ነብይ ስላዩት ፈሯቸው ብሎ ይደግማል እንደገና አማሃዲያ ቦክሎ ፕሮዲያ ኢየሱስ ይባረክ አሜን ኤርሚያስ 18:18 የሚናገረውን ቃል ከማየቴ በፊት ከመንገሬ በፊት ነብይ ጋር ምን አለ? ምን ነግረኛል? ታንክ ዩ ነብይ ጋር ምን አለ? ቃል እንዴ? አላችሁ እኮ ነብይ ጋር ምን አለ? ቃል ነብይን እንደ ነብይ የሚቀበል የነብይን ዋጋ ያገኛል What is the reward of the prophet? መጽሐፍ ነብይን እንደ ነብይና ጻድቅን እንደ ጻድቅ አሁን እንደ ጻድቅ መቀበልና እንደ ነብይ መቀበል ሁለቱም ዋጋቸው የተለያየ ነው። የጻድቅ ዋጋ አሚላለ የነብይ ዋጋ አሚላለ የነብይ ዋጋ ምንድነው? ነብይ ጋር ያለው ምንድነው? ነብይ ጋር ምንድነው ያለው? ቃል ኦኬ የነብይ ዋጋ ሲባል ነብይ የተናገረው ቃል ሁሉ ምን ይላል? ስለዚህ ነብይን በነብይ ስም የተቀበለ ሰው የነብዩ ዋጋ ሲያገኝ ሰውየው ምን ይሆንለታል? የተናገረው ቃል ምን ይሆንለታል? ፈጸመለታል። አንተ ራስህ የተናገርከው ቃል ምን ይሆናል? ፈጸማል። ቁልፍ ነው። አንድ ሰው ጮህ ቁልፍ ነው ይበል። ቁልፍ ነው። ኦኬ። ነብይ ጋር ምን አለ? ቃል። ተናገሩ እንጂ ቃል። የእግዚአብሔር ቃል ትንቢተ ኤርሚያስ ምዕራፍ 18 ቁጥር 18 ላይ እንደዚህ ይላል። ህግ ከካህን ምክር ከጠቢብ ቃልም ከነብይ አይጠፋምና ነብይ ጋር ምን አለ? ቃል። ስለዚህ ምን አለ ማለት ነው? እሱ ላይ ቃል አለ። አንድ ሰው ጮሆ ቃል አለ ይባል። ቃል አለ። ይሄንንም ደግሞ እነ ጴጥሮስ ያምኑ የነበረውን ነገር በግልጽ ሲናገር የእግዚአብሔር ቃል እንደዚህ ይላል ሲሞን መረቡን ወርውሮ ፈትሾ አሳ ማጥመድ አልቻለ። ነብይ ጋር ምን አለ? ቃል። ስለዚህ ኢየሱስ መጣና ሲሞንም መረብህን ጣል አለው። መረብህን ጣል ሲለው ጴጥሮስ ምን አለ? አሁን ስሙኝ። ሉቃስ ምዕራፍ 5 ቁጥር 5 ላይ ሲሞንም መልሶ አቤቱ ሌሊቱን ሁሉ አድረን ስንደክም ምንም አልያዝንም ነገር ግን በቃል አሜን በቃል አሜን መረቦቹን እጥላለሁ አለ። አሜን። ኢየሱስ ምንድነው? ነብይም ነው። መጽሐፍ ነው ያለው። እሱ ጋር ምን አለ? ቃል። ያልተሳካልህ ነገር መረቡን ስትጥል የሚሆን ነገር አለ። አሁን የሰጣችሁ ምንድነው? ቁልፍ ነው። ወይኔ የሚፈታ ቃል። አሜን። ከፍ የሚያረግ ቃል። አሜን። ስኬታም የሚያረግ ቃል አሜን የሚፈውስ ቃል አሜን አለዚህ አሜን እውነትን ታውቃላችሁ እውነትም አርነት ያወጣችኋል የገባችሁ እውነት ነው ነጻ የሚያረጋችሁ አሜን ለመሄድ ፈልጋችሁ እንዳትሄዱ ከተደረጋችሁ ታስራችኋል ማለት ነው ከሄዳችሁ ግን ተፈታችኋል ማለት ነው
ያንን መፈታት የሚያመጣው ስም የሚለው ነገር ብቻ አይደለም ትሩዝ ነው አለ ማ ጌታችን መድኃኒታችን ኢየሱስ ክርስቶስ ለሁሉም ነገር መክፈቻ አለ አሜን በጌታ በኢየሱስም አሜን እግዚአብሔር አምላክ ያንን ቁልፍ ዛሬ ለእያንዳንዳችሁ በጆቻችሁ ላይ ያስቀምጥ አሜን አይኖ አንዳንዶቻችሁ ከዚህ በኋላ አትያዙ አሜን እማገለግለው ምስክሬ ነው አሜን በቃ አንድ ሰው ውሉ ነው የሚፈልገው ውሉ ውሉ ገባል ማለት if you are wise በቃ ጀመርክ ማለት ነው የከፍታ ጉዞ አሜን የክብር ጉዞ አሜን ሻይን አይ አፓራ ስለተከታተላችሁን እናመሰግናለን ያኖይንቲንግ ቴሌቪዥን የ24 ሰዓት አገልግሎት ከቤት ሆነው ለመከታተል የምትፈልጉ ቀጥሎ ያለውን የኢትዮ ሰዓት ፍሪኩዌንሲ ይጠቀሙ ፍሪኩዌንሲ 11605 ሲምቦል ሬት 45000 ፖላራይዜሽን ሆሪዞንታል እንዲሁም ሁልጊዜ የምንለቃቸው አዳዲስ ፕሮግራሞች እንዲደርሱ ፕሮፌት ደረሰላቀው ህዝባር አኖይንቲንግ ቲቪ ቻናል የሚለውን ሰብስክራይብ ያድርጉ የምንለቃቸው አዳዲስ ቪዲዮዎች በሰዓቱ ቀድሞ እንዲደርሱት ደግሞ የደውል ምልክቷን ይጫኑ በተጨማሪም ለወዳጅ ዘመዶ ሼር በማድረግ እንዲባርኩበትና እንዲጽናኑበት ይሁን በእግዚአብሔር የተወደዳችሁ ውድ ያኖይንቲንግ ቲቪ ቤተሰቦች በአገልግሎታችን እየተባረካችሁ እንደሆነ ከብዙዎቻችሁ ሰምተናል። ታዲያ በዚህ የእግዚአብሔር መንግስት አገልግሎት ላይ ከጎናችን መቆምና የወንጌሉን ሥራ አብራችሁን መስራት እንዲሁም በእግዚአብሔር ሰው ነቢይ ደረሰላቀው ላይ ከሚሰራው ቅባት ጋር በስጦታችሁ መገናኘት ለምትፈልጉ እስክሪኑ ላይ ባሉት የባንክ አካውንቶች መባ አስራት የፍቅር ስጦታችሁን በመስጠት የበረከቱ ተካፋይ ይሁኑ። በጸሎት ቤቴ ደስ አሰኛችኋለሁ በሚለው የእግዚአብሔር ቃል መሰረት የእግዚአብሔር ሰው ነቢይ ደረሰላቀው በተቀበለው መሬት ከካሜራና ከፕሮግራም ውጪ የሚደረግ የጸሎት ቤት አገልግሎት ለመካፈልና የእግዚአብሔር ሰው ነቢይ ደረሰን በግል ለማግኘትና ጸጋ ለመካፈል እስክሪኑ ላይ ባሉት ስልክ ቁጥሮች ደውለው መመዝገብ የሚችሉ መሆኑን በደስታ እንገልጻለን። የሁሉም ማጥቢያ ቤተ ክርስቲያን አድራሻና ቦታ ቁጥር 1 ቢሾፍቱ ወንደርስ ብራንች አድራሻ ቢሾፍቱ ቀበሌ 02 ቃጂማ ድልድይ አካባቢ ያገኛል የአገልግሎት ቀን ዘወትር እሁድና ማክሰኞ ከማለዳው 1 ሰዓት ጀምሮ ሙሉ ቀን ቁጥር 2 አዲስ አበባ ሚራክል ብራንች አድራሻ አዲስ አበባ ሳሪሳቡ እርሻ መሳሪያዎች ኮርፖሬሽን ፊት ለፊት የአገልግሎት ቀን ዘወትር ሐሙስና እሁድ ሙሉ ቀን ቁጥር 3 ድሬዳዋ ሊብሪቲ ብራንች አድራሻ ድሬዳዋ ቀበሌ 02 ሳቢያም ብሪጅ አዲስ ገራጃ አጠገብ ያገኛል የአገልግሎት ቀን ዘወትር አርብና እሁድ ከማለዳው 1 ሰዓት ጀምሮ ሙሉ ቀን አኖይንቲንግ ቲቪ